ሰዓቱ የስፖርት ነው መረጃዎችን ሊያጋራን መለሰ ግዛቸው አጠገብ ይገኛል እንዴት አልክ መለይ እንዴት አለሽ ሰለያ ደህና ነኝ ስለት ምን ከቶቻችን ቲፕ ለመስጠት ያህል ምን ጉዳዮችን ይዛል በወንዶችና በሴቶች የከፍተኛ ሊግ ውድድሮች እየተከናወኑ ነው እነሱ እንዳሳለን ከዚያ ውጪ የኢትዮጵያ ዳኞች ኢንተርናሽናል ተሳትፎና ከውጭ ደግሞ የአውሮፓ ታላላቅ ሊጎች ላይ የነበሩ ጨዋታዎችን በትኩረታችን ዛሬ ዋና አጀንዳችን አድርገናል መልካም አመሰግናለሁ ኢትዮጵያ ሴቶች ከፍተኛ ሊግ ውድድር 14ኛ ሳምንት ጨዋታዎች እየተከናወኑ ይገኛሉ ረፋር ላይ በተደረገ ጨዋታ የባህር ዳር ከተማ ሴቶች ቡድን ፋሲል ክፍለ ከተማን አሸንፏል በሐዋሳ እየተደረገ በሚገኘው ውድድር ባህር ዳር ከተማ ሴቶች ቡድን ፋሲል ክፍለ ከተማን 2-1 ነው የረታው የጊዮን ንግስቶቹ የዛሬ ድላቸውን ተከትሎ የከፍተኛ ሊጉ መሪነት ለጊዜውም ቢሆን ተረክቧል ነጥባቸውን 26 በማድረስ በቀዳሚነት የተቀመጡ ሲሆን ወደ ፕሪሚየር ሊጉ ለመመለስም በመልካም መንገድ ላይ ናቸው አሁን ቂርቆስ ክፍለ ከተማ ካምቦ ጎል ፊፋ ፕሮጀክት ጋር እየተጫወቱ ይገኛሉ ቂርቆስ ክፍለ ከተማ ካሸነፈ መሪነቱን ከባህር ዳር የሚረከብ ይሆናል ነጥብ ከጣለ ግን የጊዮን ንግስቶቹ በመሪነት ይቀጥላሉ ቆየት ብሎ ፋሲል ከነማ ሴቶች ከጉለሌ ክፍለ ከተማ ጋር ይጫወታሉ ጉለሌ ወራጅ ቀጠና ሲሆን የፋሲል ሴቶች ቡድን በሊጉ አጋማሽ ተቀምጧል ባለፈው ሳምንት ጠንካራዎቹን ሸገር ከተማዎች የረቱት ምንትዋቦቹ ዛሬም ድል እንደሚያደርጉ ይጠበቃል የወንዶች ከፍተኛ ሊግ ውድድር 18ኛ ሳምንት መራህ ግብሩ እየተካሄደ ነው ትናንት በመድብ 1 ኢትዮ ኤሌክትሪክና አዲስ አበባ ከተማ ተጋጣሚዎቻቸውን አሸንፈዋል በመድብ 2 ደግሞ ደብረ ብርሃን ከተማ ሸገር ከተማን ሲያሸንፍ የኦሜድላና የካ ክፍለ ከተማ ጨዋታ ባቻው ጥይት ተጠናቋል ዛሬም በሁለቱም ምድቦች ጨዋታዎች እየተደረጉ ይገኛሉ ረፋስ ላይ የተደረገው የሐላባ ከተማና ቤንች ማጅቡና ጨዋታ በቤንች ማጅቡና 2-1 አሸናፊነት ተጠናቋል በዚህ ምድብ 10 ሰዓት ላይ ነቀምቴ ከተማ ከይርጋ ጨፌ ቡና ጨዋታቸውን ያደርጋሉ ምድቡን ኢትዮ ኤሌክትሪክ 42 ነጥብ ይመራል ኦሮሚያ ፖሊስና አዲስ አበባ ከተማ 13 ነጥብ ዝቅ ብለው ተቀምጠዋል በምድብ 2 የሳምንቱ ተጠባቂ ጨዋታ 7 ሰዓት ላይ ይጀምራል የምድቡ መሪ 40 ምንጭ ከተማና 3ኛ ደረጃ የሚገኘው ደሴ ከተማም ይጫወታሉ 40 ምንጭ ከተማ በ45 ነጥብ የሚመራ ሲሆን ከተከታዩ ነገሌ አርሲ በ11 ነጥብ የሚበልጣል ከዛሬ ተጋጣሚው ደሴ ከተማ በ14 ነጥብ ከፍ ይላል ያም ሆኖ ደሴ ከተማ ቢያንስ የተሻለ ደረጃ ይዞ ለማጠናቀቅ በእንዲህ አይነት ጨዋታዎች ትግል ያደርጋል አሁን ላይ ባቱ ከተማ ከከፋ ቡና ጨዋታቸውን እያደረጉ ይገኛሉ በአፍሪካ ዋንጫ ማድረጎች ኢትዮጵያን የሚያስጠሩ እግር ኳስ ዳኞችን ለማፍራት ተተኪዎች ላይ መስራት ያስፈልጋል ሲሉ የኢትዮጵያ እግር ኳስ ፌዴሬሽን የዳኞች ኮሚቴ ሰብሳቢ አቶ ሸረፍ አዳሊቾ ተናገሩ በ2025 በሚደረገው የአፍሪካ ዋንጫ ኢትዮጵያን የሚወክል ዳኛ ሊኖር እንደማይችል አቶ ሸረፍ አዳሊቾ ለአሚኮ ተናግረዋል መልሰው ጥበቡ የአፍሪካ እግር ኳስ ኮንፌዴሬሽን ካፍን ከመሰረቱ ሀገራት አንዷ የሆነችው ኢትዮጵያ በመድረኩ የቀደመ ታሪኳን ያህል ተደጋጋሚ የተሳትፎና የውጤታማነት የደመቀ ታሪክ የላትም። በሀገራዊ ውድድር ስሟን የሚያስጠሩ የእግር ኳስ ዳኞችን ስታበረክት የቆየችው ኢትዮጵያ በቀጣዩ ማለትም ሞሮኮ በምታስተናግደው የ2025 የአፍሪካ ዋንጫ ለሀገራዊ ውድድሩ ከኢትዮጵያ የሚወከሉ ዳኞች እንደማይኖሩ የኢትዮጵያ ብሔራዊ ዳኞች ኮሚቴ ሰብሳቢ አቶ ሸረፋ ደሌቾ ለጣቢያችን በስልክ አስተያየታቸውን ተዋል ዘንድሮ ራሱ አፍኮን ላይ ባንድ ባምላክ ተሰማ ብቻ ነው የተወከልነው በሚቀጥለው አፍኮን ውድድር ላይ ምንም ዳኛ ሊኖረን ተተኪ ዳኞችን ማፍራት አለብን የሚል በቁጭት ሰፊ መጠነ ሰፊ የሆኑ እቅዶች አውጥተን ስራዎች እየሰራን ነው ያለ ነው ተተኪ ዳኞችን ለማፍራት የተሰራው ስራ አነስተኛ መሆን በቀጣዩ የአፍሪካ ዋንጫ ኢትዮጵያን የሚወክል ዳኛ የማይኖርበት ምክንያት ነው ሲሉ አቶ ሸረፋ አስተያየታቸውን ሰጥተዋል የማይኖርን ለምንድን ነው ዳኛ ተተኪ ዳኛ ስላላፈራን ምክንያቱም የባምላክ ምግነ እየገፋ ነው የመጣው ስለዚህ እንደ ዘንድሮ አፍኮን ላይ አይተህ ከሆነ በጣም ወጣት ዳኞች ነው ከተለያዩ ሀገራት ሲመሩ የነበረው ሰውኛ እስካሁን ድረስ ተወክለን የነበረው በወንዶቹ በባምላክ ነው በሴቶቹ በሊዲያ ነው ሊዲያም ወጣለች ሶ በሴቶች አንድም ተተኪ ወጣት ዳኛ እሷን ግርግር እየተከተለ የምትመጣ ልጅ ባለማፍራታችን ምክንያት እሷን የምትተካ ሴት ዳኛ አላገኘንም እውነት እውነት ነው መነጋገር አለብን ምክንያቱም እውነቱ ከተነጋገርክ በቁጭት ትሰራለህ ኢትዮጵያን የሚያክል ሀገር በሴካፋም ይሁን በአፍኮንም ይሁን በፊፋ ተወካይ አለመኖር በዳኛ ተወካይ አለመኖር ማለት ትልቅ
አፕስሎን ይህንን ጋፕ ለመሙላት የሚያስችል መጠነ ሰፊ ስራዎችን የሰራን ያለ ነው። በቻልን ያህል ዳኞችን ለማድረስ ማለት ነው። እንደ ሀገር ሳይሆን ግለሰብ ላይ ስራዎች ስለሚያተኩሩ ችግሩ ወልቶ እየወጣ ነው ያሉት አቶ ሸረፋ ይህ ሊስተካከል ይገባል ብለዋል። አፍኩን ላይ ሄደህ ለመዳኘት ኤክስፒሪየንስ ይፈልጋል። ዳኞችን ጌም ኤክስፒሪየንስ እንዲኖራቸው ተደጋጋሚ ውድድሮች መስጠት ያስፈልጋል። እነሱ እንዲያቸው ዳኞችን ማድረግ ይፈልጋል። ይሄ ሁሉ ጊዜ የሚፈልገው ጉዳይ ነው። ለምንድን ነው ይሄ ቀደም ሲል ያልተሰራው? እንደ ሀገር ሳይሆን እንደ ግለሰብ ግለሰብ ይጠቀም በሚል አስተሳሰብ እየሰራን ስለመጣን። አንድ ዳኛ የሆነ ዳኝነት ይሰራል፣ ገንዘብ ያገኛል። እሱ ላይ ብቻ ስላተኮርን ማለት ነው ከፍተኛ ችግር የሆነው። ምክንያቱም አከለይ መደብ ምደባ የምንሰጠው ሁሉ ለዳኛ ለመጥቀም ሶ ተተኪ ወጣት ዳኞችን በፍጥነት እና ባጭር ጊዜ ውስጥ ማፍራት አለመቻችን አንድ ትልቅ ችግርና አሁን ቀጣይ በሚኖረን ላይኖረን የሚችልበት እድል ሰፊ እንዲሆን አድርጓል። ተተኪ ዳኞችን ለማፍራት ልዩ ልዩ ተግባራትን እየሰራን ነው ያሉት አቶ ሸረፋ ችግሩን ለማስተካከል መተጋገዝ ያስፈልጋል ብለዋል። ተተኪ ዳኞች አካባቢ ላይ ትልቅ ችግር አለብን። እሱ አካባቢ ላይ ስራ በመስራት ሀገራችን የአፍሪካን እግር ኳስ ከፈጠሩ ሶስት ሀገሮች ውስጥ አንዷ ናት። ከውክልና አኳያ ከዳኝነት አኳያ እጅግ በጣም ከመስመሩ እየወጣን ነው። ሶ ያንን ለማስተካከል ከፍተኛ ጥረት ላይ ነው ያለ ነው። በመተጋገዝ በመረዳዳት ይሄንን ጋፓችንን እንምላ። በጣሊያን ዋንጫ ይግማሽ